አንቱ ረቢያ አሜን አንተ ድም ኪት አገር ነው መጣው አንተ ቻው ነው መጣው አሶሳ ነኝ ሀ ያሶሳ ልጅ ነኝ ያሶሳ ልጅ ነኝ አዎ አሶሳ አሶሳ ወደ ጋምቤላ ክልል ማለት ነው በንሻንጉል በንሻንጉል አዎ ሞራባሻ ማዶሶ ኮቬና ሮኮኮ ሮጃና ማሲካቶ እሳት ያለበት ልጅ ነው ማዶሳ ካባባባ ያባሲካ ሮጄቴቴና ማያማሲካታ Amen, amen. Amen. Salilalo, egziaber sat ikenanya. Machofo. Wachikavuma. Adotototosa kata. Atura. Alobasia handa namos. Wacha papa. Namos. Amen. Amen. And so ich ho, sat ibalbaka. Sat. Hallelujah. Amen. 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 Lante salialo gal. Amen. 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 Saimar. መጽሐፍን ይገልጥ ስለነበረ ብዙዎቹ ምን አሉ ይላል ተደንቁ ይላል የሚያስደንቅ ክብር ነው አንተም ያገኘ አሜን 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 እላይህ ላይ የነቢያት መጎናጸፊያ አያለሁ አሜን ምንድነው ስለው የእግዚአብሔር መንፈስ ጥር ያለው አለ አሜን ጠርቻለሁ አለ አሜን ከባድ ቅባት በላዩ ላይ መጣ አሜን አገሩ ላይ ሄዶ ምድሩ ላይ ሄዶ አሜን እግዚአብሔር አምላክ አሜን በርሱ መገለጥ ስለሚጀምር አሜን ብዙዎችን ይናጠቃል አሜን እግዚአብሔር መንፈስ አንሎክ አርጎ ይለኛል አሜን ብዙ ቅባት አለው ግን መገለጥ በሚገባው መንገድ አልተገለጠም ስለዚህ እግዚአብሔር አምላክ ከፈተው ቁልፉን አለኝ አሜን ስለዚህ የጠራው ታሁን ቁልፍ ልከፍት ነው አሜን ተነስቁም ተነስቁም ቁም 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 ዛሬ ያንተ ቀን ነው አው የኔ ቀን ቢያለ ጆቻችሁን አንሱ ያንተ ቀን ነው ዛሬ የኔ ቀን ነው ታማጁኒ ቫሪስ ማዱ ሳካቲና ሬፔፔዲየ ሮዶ ሳካ ዛሬ አንሎክ አረጋለሁ ጋቱ መንፈስ ዓለም ላይ ከፍቼ ለቃለሁ አሜን በሄድክበት ሁሉ ታምራት ይሆናል አሜን ዋ ቼራ ባባ ዲያ አሜን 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 አባዋለይ ቀባውት አሁን ምድሪቱ ላይ ሄዶ የሚንቀለቀል እሳት አሜን ይውላችሁ ስሙኝ ጳውሎስ እንደዚህ አለ በእናትህ በኤውንቄ በአያትህም በሎይድ የነበረ እምነት አለ ለጢሞቴዎስ ባንተ እንዳለ ተረድቻለሁ ስለዚህ በመምጣት አለ እጆቼን በመጫኔ ውስጥ ያለውን እሳት አነቃቃለሁ አሁን ያረኩት እሱን ነው already he has a spirit gun unlock alone al takafatam awun takafata amen chay said by jesus sam chakati vano rasapa waki parovo sima paradia ye egziaber esat balayo layno amen amen hey bora mabasati kabobodia awun kabad esat izono kazi miwtaw አግኘኝ ብሏል እግዚአብሔርን ለምኗል እግዚአብሔርን ጠይቋል ዛሬ እግዚአብሔር አግኝቶታል አንድ ሰው ጮክ ብሎ ቅባት ይበልስቲ እያ ማና ሺ ካሮሶ ፖቲ ካሜ ኤላ ኑቫሪሻ ካፒያ ማሶ ፖፖፖፖ ዋቲቬሪያ ካማንታ ፓራ ባባባሲያ ፓፓ ማማ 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 እዚ ላይ መሳታል ና ና ና ና ና እዚ ጋ ና ና እዚ ጋ ና ና ና ወደዚ ጆቦቦቦንዶ ብሮኮፖዲያማ የእግዚአብሔር ኃይል ጄ ተገበል ጄ ካታያማሱ ዋፑራ ባዲያ ከባድ ሰዓት ገባ ዛጋ እዚ ጋም ገባ ኦን ማይ ሌፍት ኦን ማይ ራይት የእግዚአብሔር ክብር በዚህም በዚህም አሜን ኤሊሽ ተቀባ አንሎክ አርጓለኝ ከባድ ሰዓት ይዞ ነው የሚወጣው የሚያምን ሰው አሜን ይበለኝ What a power, what a power, what a power, what a power. Okay, okay, okay. የማይተዋወቁ ሰዎች አንድ አገልጋዮች አንሳው እሱን ይዘውና እሱ ጋር አርገው ኦዮ ማን ነው እግዚአብሔርን ቅባት የሚፈልገው ጳውሎስ በጢሞቴዎስ ላይ እሳት እንዳደረገ ሪካ ማዲያቦ ተመልከቱ ተመልከቱ ፋየ ቼፖ ራካ ፓፓዲያ የእግዚአብሔር እሳት What a mighty power What a glory! እንዴት ያለ ክብር ነው! አይ የእግዚአብሔር እሳት እዚህ አለ። ኦ who is going to receive? ማን ነው መቀበል የሚፈልግ ዛሬ? እሳት በላይ ላይ ይምጣ አባቴ። የጨለማን መንግስት አፈራርስ ዘንድ
የጠንቋይ ቤትን እደው ዘንድ የእግዚአብሔር ቅባት በኔ ላይ ይሁን ይመልሰው አለ ወይ አለ ወይ አለ ወይ አለ ወይ ያሽጭን ያሽጭን እጭን ያ ያዛ ያዛ ታይ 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 ተበቃ ተበቃ ፋያ ኦ ዮ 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 አንድ ሰው ጮሆ እሳት ይበላ ማካኑ ፍራሲ ማሮቦዲያ ማሳ አሜን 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 እግዚአብሔር ቀባህ ማለት እግዚአብሔር ቀባሽ ማለት እግዚአብሔር አገኘህ ማለት እግዚአብሔር አገኘሽ ማለት እንግዳ ነገር በላይሽ ላይ ጀመረ ማለት ነው ሰው ይመስለዋል ስሙኝ you need someone to open or to unlock yourself የሆነ ሰው ያስፈልጋል አንተን የሚከፍት ከፍቶ ሰማይ የሚያል ብዙ ሰው ቅባት አለው ግን አልተገለጠም ገና ልክ እንደነሱ you have to get someone የሆነ ሰው ማግኘት አለብ አንሎክ የሚያርግ ሚከፍተ ዛሬ ተከፈቱ ተከፈቱ ሁለቱም ተከፈቱ ከታገኝ መጣው አንተ ከአርሲ ያሳላ ከዚህ ከይታያ ወራሲልና ክበብ እዛኛው አቅጣጫ ነው ማሽ ሱባ ያሶ አንድ ሰው ጮሆ እሳት ይበላ ወሃቢቤ ወሃቢቤ አሰላ ላይ ሱይዛል አሜን በኒሻንጉል ላይ ሄ ይዛል ምድሪቱ አሁን ሰዓቷ ነው ሰዓቷ ነው ይሁንሲ የሁለቱንም ታሪክ ተሰማላችሁ ህዝብ ነው የሚከተላቸው አዳ ሳፖራቲ ካባሳ ሎስ ካባዳ ነማጋዲ ቢጀነመ ክሎሪላ እግዚአብሔር አምላክ ስሙ ይባረክ ራፓፓፓፓፓፓ እግዚአብሔር እሳት እዚህ አለ ሆሊ ጎስት ፋየር እዚህ አለ የእግዚአብሔር እሳት እዚህ አለ ላካሙስ ታፑዋ ኢየሱስ የተባረክ ይሁን there is fire here there is glory here የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።